ይኖር ይሆን? እንጃ። ከኬጂ ጀምሮ በሁሉም ደረጃ በሁሉም ትምርቶች የጋላክሲን ያክላጋጅ መጽሐፍቶች እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ የሚያጠግብ መጽሐፍም ከሽፋኑ አይታችሁ መኑ። መጽሐፍቱ ሽፋን ላይ አመተ ምህረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀንጽፈን ለንግድሽ ቅድምድም ከዓለም አቀፉ ስታንዳርድ አንወርድም። ማስረጃው ጋላክሲ ምስክሩ ኮሜት። በጥንቃቄ እንጂ አንሰራም በስሜት። የኮሜት ቡክ ሲሪስ ልጁ አጠገብ ካለ ብሻለ ቢጠራ ከበደኝ ቀለለ። ለምን ከተባለ ይህ ትልቅ ተቋም ነው። ኮንግራ ተማሪ ፓወርም የኛ ነው። ሜሪት ዲክሽነሪ ዝናውን ጠብቆ ገበያውን መሪ። እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ ጭንቀት ገደል ገባ። ይህ አርማ ከሌለ የአስቴር ነጋ አይደለም። አስቴር ነጋ አሳታሚ። ወደዚህ ተመጣጣኝ ስለዚህ የማለት ትራውን
ሁለት ነጥብ አምስት አራጀራ ማለት ነው። እንግዲህ ምንድን ነው ያየን ያለ ነው? አንድን ቁጥር በአስር ልብ ይማካበል። አሁን እዚህ ጋር መቶ ላይ ተናል። መቶ ማለት አስር እጅ ሁለት ነው። ቴን ስኩዌር ወይም አስር ካሬ የምንለው ቁጥር ነው። ሁሉም አስር እርስ በርሱ ተባዝቶ የሚሰጡን ቁጥሮች ናቸው። እነዚህ አስር ልብ ያናቸው። ስለዚህ በአስር ልብ ስናካፍል በዜሮቹ ቁጥር አስር ልጆች አይነት ማን ወደ ግራ ማንቀሳቀስ ቁጥሩን ይቀንሰዋል ማለት ነው። አሁን እዚህ ጋር 25 ለመቶ ለማካፈል አካፋው ይሄ መቶ ሁለት ዜሮ ስለሆነ ያለው ይችን አስር ልጆች አይነት ከነበረችበት ቦታ ወደኋላ አንድ ሁለት ቦታ የመመለስ ነው። አሁን ስለዚህ ነጥብ ላይ ትሆናለች ማለት እዚህ ጋር ትሆናለች። በዚህ ሁነና ቦታ ለማንሳት ዜሮ እንጨምራለን። ሁለት አምስት አራት እዚህ 25 ነጥብ አራት ለመቶ ሲከፈል ይሆናል። አሁን እዚህ 25 ነጥብ አራት ለአንድ ሺህ እናካፍል። ለአንድ ሺህ ስናካፍል ደግሞ ምን ይሆናል? አሁን ይሄ የምናካፍልበት ቁጥር የአስር ልብ ነው። ስንት ዜሮች አሉት? አንድ ሁለት ሶስት ዜሮች አሉት። ሶስት ዜሮች ስላለው አስር ልጆች ነጥባ እዚህ ጋር ያለችው። ስለዚህ ወደኋላ በዜሮቹ ቁጥር ማለት ሶስት ሆሄ ወደኋላ መመለስ መቻል አለብን። ሶስት ቦታ እዚህ ጋር አንድ አለ፣ እዚህ ጋር ሁለት አለ። ሶስት እንዲሞላለን ከሁለት በፊት አንድ ዜሮ እንጨምራለን ማለት ነው። ከሁለት በፊት አንድ ዜሮ እንጨምርና ነጥቧ እዛ ጋር ትሆናለች። አንድ ዜሮ እዚህ ጋር ጨምራለሁ፣ ከዛ ሁለት አምስት አራት ትሆናለች። ይችን ቦታ ብዙ ጊዜ እዚህ ጋር ቅድም እንዳለው ነጥብ 95ን 0.95 ብሎ የተሻለ ስለሚሆን ይህንን 0.0254 ይላል ማለት ነው። ምንድን ነው 25 ለተባላትን በአንድ ሺህ ስናካፍል አስር ልጆች ነጥቧ የት ጋር ነበረ? አምስት ጋር ነበረ። አምስት ጋር ነበረችው። ከአምስት አንድ ሁለት ሶስት መጣ፣ እዚህ ጋር ተቀምጣለች ማለት ነው። እሺ አንድ ደግሞ ቀላል ነው። 254ን ለአስር እናካፍላለን። ይሄን ለአስር ስናካፍል የ254 ነጥቧ የት ጋር ነው ያለችው? ይህ ጊዜ እናስታውሱ። ልክ ስራ ስንጀምር ምን ብለናል? አንድ ማለት 1.0 ነው። 2 ማለት 2.0 ነው። እንዳንብሉ 254 ማለት 254.0 ነው። ስለዚህ የአስር ልጆች ነጥቧ ትኖራለች ተብሎ የሚገመተው እዚህ ጋር ነው። 254 ማለት 254 ማለት ምን ማለት ነው? 254 ማለት 254.0 254 ማለት 254.0 ነው። ስለዚህ ነጥቧ የአስር ልጆች ነጥቧ እዚህ ጋር ያለችው። ለአስር ማካፈል ማለት እቺ ነጥብ ወደ ግራ አንድ መውሰድ ማለት ነው። ስለዚህ እዚህ ጋር የነበረችው ነጥብ እዚህ ጋር ትመጣለች። ስለዚህ ምን ሆናለ? 25.4 ይሆናል። አሁን ይህንን ቁጥር በአንድ ሺህ ስናካፍል አሁን 254 ላይ አስር ልጆች ነጥብ የት ጋር ያለችው? 254 ማለት 254.0 ስለሆነ እዚህ ጋር ያለችው ከአራት ቀጥሎ አለች ብለን ነው የምንገምተው። ስለዚህ ለአንድ ሺህ ማካፈል ማለት እቺ ነጥብ ወደ ኋላ አንድ ሁለት ሶስት በዚህ ወደ ኋላ ስንመጣ አንድ ሁለት ሶስት መጣን እዚህ ጋር ትመጣለች። ይሄ ማለት 254 ላይ እዚህ ጋር ነጥቧ እዚህ ጋር ያለችው አለው። አንድ ሁለት ሶስት መጣ ነጥቧ እዚህ ጋር መጣች። ቦታዋ ለማሳት እዚህ ነው ብናደረገው የተሻለ አማራጭ ይሆናል። አሁን ይህንኑ ቁጥር 254 ለአስር ሺህ ስናካፍለው ይህ የምናካፍልበት ቁጥር የአስር ርቢ ነው። አስር ርቢ አራት ማለት ነው። ቁጥር አስር ሲባዛ በአስር ሲባዛ በአስር ሲባዛ በአስር አስር እርስ በርሱ አራት ጊዜ ተባዝቶ የሰጠን ቁጥር ነው። ይህ ቁጥር አራት ዜሮዎች አለው። ስለዚህ አንድን ሙሉ ቁጥር በአራት ዜሮች ስናካፍል እቺ አስር ልጆች ነጥቧ ከነበረችበት ወደኋላ ስንት መጥቷል? አንድ ሁለት ሶስት። አሁን አራተኛውን ለመጨመር ቦታ ለማሳት አንድ ዜሮ ያስፈልገኛል። ስለዚህ 0.0254 አስተውሉ። መጀመሪያ 254 ላይ ነጥቧ እዚህ ጋር ያለችው። ስለዚህ በአንድ ሺህ ስናበዛ ወደኋላ አንድ ሁለት ሶስት አራት ተመልሰን ነው ናቺ ቦታ ማያለ ዜሮ ነች። አሁን ደግሞ ይህም በደንብ ተመልከቱ። 0.8 ለመቶ እናካ 0.8 ለመቶ ማካፈል ማለት ለመቶ ስናካፍለው አሁን ነጥቧ እዚህ ጋር ያለችው የምናካፍልበት ቁጥር የአስር ልቢ ባለ ሁለት ዜሮ ቁጥር ስለሆነ እቺ አስር ልጆች ነጥብ ከዚህ ቦታ ተነስታ ወደኋላ ስንት መሄድ አለባት? በዜሮቹ ቁጥር ሁለት ወደኋላ መሄድ አለባት። አሁን እዚህ አንድ አለን፣ ሌላ ተጨማሪ ለማድረግ አንድ ዜሮ መጨመር
በማለት ነው። ለዚህ 0 0 8 አርገን ለጥባት እዚህ ጋር ወጥቶ ማለት ነው። እና ቦታ ለማታ እዚህ ጋር 0 ይጨምራል። እሺ እስቲ ይሄ የት እንደምንጠቀምበት ለማየት ደግሞ ቅድም እንዴት ነበር? ከኪሎ ሜትር ወደ ሜትር፣ ከሜትር ወደ ሴንቲሜትር እና እስቲ አሁን ወደ ኋላ መመለስ እንደ ያየነው ነገር አለ። 1 ሜትር ምን እንደሆነ አይተናል። 1 ሜትር ማለት በግምት ምን እንደሆነ ያውቃለው ያን ሰው ትልቅ ያን ትልቅ ሰው እርምጃ ማለት ነው በግምት። ስለዚህ 1 ሜትር ደግሞ 100 ኩል ቦታ ይከፋፈል 100 ሴንቲሜትር እንደሚሰጠን አይተናል። 1 ኪሎ ሜትር ደግሞ 1000 ሜትር መሆኑ አይተናል። አሁን እስቲ ቅድም ምን ነበር ያለን? ሜትርን ወደ ሴንቲሜትር ቀይረናል። አሁን ደግሞ እስቲ ይሄን 954 ሴንቲሜትር መልሰን ወደ ሜትር እንደ እንዴ ከሜትር ወደ ሴንቲሜትር ስንል ያባዛል ነበር። አሁን ሴንቲሜትር ወደ ሜትር መፈለገው ወደ ሜትር ነው የሚፈልገው። ስለዚህ ወደ ኋላ እየመለስኩ ይላል ማለት ነው። ስለዚህ 954 ሴንቲሜትር ማለት ይሄን 1 ሜትር 100 ሴንቲሜትር ከሆነ 1 ሴንቲሜትር ማለት ደግሞ 1 መቶኛ ሜትር ማለት ነው። 1 ሴንቲሜትር የሚመጣው ሜትርን 100 እኩል ቦታ ስንቀብረው። ስለዚህ አሁን ይሄንን በአንድ መቶኛ ማባዛት ደግሞ ባለፈው ክፍልፋይ ስንሰራ አይተናል። በአንድ መቶኛ ማባዛት ማለት ለመቶ ማካፈል ማለት ነው። ስለዚህ አሁን 954 ሴንቲሜትር ማለት ምንድነው? 954ን ለመቶ እናካፍላለን። የሴንቲሜትሩ በምን እንተካዋለን? በሜትር ዳት ምን እንደተካውን አሁን ነው እዚህ ጋር 1 መቶኛ ለ 1 መቶኛ ሜትር ማለት ሴንቲሜትር እቺ ሴንቲሜትር በማለት ተጠቃቀዋል። በአንድ መቶኛ ሜትር ነው። በአንድ መቶኛ ሜትር ነው። አሁን 954 ለመቶ ማካፈል ነው። እንግዲህ 954 ለመቶ ተካፍሉ እዚህ ጋር 10 ይካይነት ነው። እዚህ ጋር ለብራክ ደምቱ ምናካፍሉ በ10 ልብ ነው። 0 አለ 2 0 አለ 2 0 ስላለው 10 ይካይነት ነው። ከአራት እንደሳለ ወደ ኋላ 2 ይመጣል። ስለዚህ ምን ሆነ ማለት ነው? አለ 9 ነጥብ 54 ምን ሜትር። አሁን ደግሞ 8 ሴንቲሜትር ወደ ሜትር እንወስዳለን። አሁን ይሄ ማለት 8ን ለመቶ ነው። 100ኛ ሴንቲሜትር ማለት በሜትር እንተካዋለን። 1 ሴንቲሜትር እንተካዋለን በአንድ መቶኛ ሜትር ነው። በአንድ መቶኛ ማባዛት ማለት ደግሞ ለመቶ ማካፈል ማለት ነው። ለዳን 8 ለመቶ አካፍላለሁ። 8 ለመቶ ሳካፍል እቺ 8 ጋር ያለችው 10 ነው ማለት የጋራ የምትገመተው 8 ማለት 8 ነጥብ 0 ሆኖ ይገመታለን። ስለዚህ ከ8 ቀጥራ 10 ነው ማለት ማለት ለመቶ ማካፈል ማለት ለ10 ግብ ያካፈል ነው። 2 0 ይሳሉ 10 ነው ማለት ከደበረችበት ወደ ኋላ 2 መለሳል ማለት ነው። ዝገአን ሁለት መጻለ ለዚህ 0 ነጥብ 0 ስለሆነ አስተውል። መጀመሪያ ዝጋ ለበረች ለመቶ ስናካፍራት 1 2 ሆነ ዝጋ ተመጣለች እቺኛ ቦታ ማዘለን። እሺ በተመሳሳይ 1 ኪሎ ሜትር 1000 ሜትር መሆን ማለት እስቲ አሁን 5000 ሜትር ስንት ኪሎ ሜትር እንደሆነ አሁን ወደ ኋላ እየተመለሰ ነው። አሁን ዝጋ 1 ኪሎ ሜትር ማለት 1000 ሜትር ከሆነ 1 ሜትር ማለት ደግሞ 1000 ኪሎ ሜትር ማለት ስለዚህ ለሺ ማካፈል ማለት ነው። ስለዚህ 25000 ሜትር ማለት 25000 ሲካፈል ለመቶ ይካፈላል ለሺ ኪሎ ሜትር። እሺ እንግዲያ ምን ጊዜ መጨረሻ ላይ ረካም ተፈልብን። እሺ አሁን ይሄ ለሺ 25000 ለሺ ማካፈል ማለት እንደነው አሁን የአስር ጊዜ ደግሞት ኖራለ ተብሎ የምትገመተው ከመጨረሻው 0 ቀጥሎ ነው። ለአንድ ሺህ ማካፈል ማለት ለአስር ልብ ነው የምናካፍለው። 0 0 ይቻሉ 3 0 ይቻሉ። ስለዚህ ከዚህ እናሳና 1 2 3 ወደ ግራ እንመለሳለን። ስለዚህ አሁን ስንጀራ ማለት ነው 25 ምን ኪሎ ሜትር ይሰጠናል። እሺ ዛሬ ተቀደለ ቦርዴ ትንሽ ጠባለ ዛሬ ለመጣ ፓርቲዎችንም እንዲቀጥለው ከናሽናል ታንክ
እሺ 2450 ሜትር ነው። ይሄን ወደ ኪሎ ሜትር ለመቀየር አሁን 2450 በ1000 ያናባዛለን ማለት ለሺ እናካፍላለን። እንግዲያ ኪሎ ሜትር ይኖረናል። ለሺ ማካፈል ማለት የነበረችዋለት ከዚህ በኋላ 3 መመለስ ነው። ይሄ ማለት 2450 ከፈለግን ነው 2450 ነው ማለት ሁሉ ጊዜ 0 ላይ መጨረሻን መተው እንችላለን። መጨመርም መተውም በጥሩ ዋጋ ላይ ለውጥ አመጣብለናል። የመጨረሻ 250 ሜትር 250 ሜትርን ወደ ኪሎ ሜትር ለመቀየር አሁን 250 ለስንት አካፈላለሁ? ለ1000 ምን ለ1000 ብሎ ኪሎ ሜትር ማለት ነው። አምንት ላይ ተካፈል ኪሎ ሜትርን በ1000 እዚህ ጋር ሜትር ምትሏል በ1000ኛ ኪሎ ሜትር ነጥቀው ማለት ነው። 1 ሜትር ማለት 1000ኛ ኪሎ ሜትር ስለሆነ ነው። አሁን 250 ለ1000 ስናካፍል እዚህ ጋር 3 ዜሮ ይስላሉ። ያ 10 ነጥብ አለኝ ከዜሮ በኋላ ስለሆነ ወደ ኋላ 1 2 3 መለስና ስንት ይሆናል? 0.250 ምን ኪሎ ሜትር ነው። እንዴ ደግሞ ነገርኳችሁ በ10 ነጥብ ላይ መጨረሻ ያለው 0 ከነገር መጥፋት ለምችል ከፈለገ ይሄ 0.25 ኪሎ ሜትር ማለት ነው። ሜትር ወደ ሴንቲሜትር ከሴንቲሜትር ወደ ሜትር ከሜትር ወደ ኪሎሜትር ከኪሎሜትር ወደ ሜትር እንግዲህ በ10ዮሽ የማባዛትና በ10ዮሽ የማካፈል ጥያቄዎች ናቸው። ስንት አካፍሉ ጊዜ ብትተነገሩ ቅድም እንዳልኳቸው ምንድን ነበረ? 1 ሜትር ማለት 100 ሴንቲሜትር መሆኑን ካወቀ ይቀርታል። አንድ ሜትር ማለት 100 ሳንቲሜትር ከሆነ አሁን ከሴንቲሜትር ወደ ሜትር ስንቀየር ለምሳሌ 85 ሳንቲሜትር ይሄንን ወደ ሜትር መቀየር በሚፈልግበት ጊዜ እቺን ሳንቲሜትሯን በሜትር መመለከተለ ስለዚህ 1 ሜትር 100 ሳንቲሜትር ከሆነ 1 ሳንቲሜትር ማለት እንዴት ነው 1 ሴንቲሜትር ሊገኝ የሚችለው? 1 ሴንቲሜትር የሚገኘው 1 ሜትር ማለት ረጅሙን 1 ሜትር 100 እኩል ቦታ ስንከፍለው ነው። 100 እኩል ቦታ ስንከፍለው ነው። ስለዚህ እያንዳንዷ 1 ሴንቲሜትር ማለት የ1 ሜትር 100ኛ ነው ማለት ነው። የ1 ሜትር 100ኛ ማለት ምንድነው? አሁን እዚህ ጋር ይሄ ባስበራ ከዚህ እስከዚህ 1 ሜትር የሚለካልን ከሆነ 1 ሴንቲሜትር የምትባለው ምንድነው? የዚህ ያጠቃላይ የአንድ ሜትሩ ማስመሪያ የዚህኛው 100ኛ ነው ማለት ነው። ስለዚህ 1 ሴንቲሜትር ማለት 100ኛ ነው። ለምን ነበር እንደዚህ ያደረግነው? 85ን ለ100 ነበር ያካፈልነው። አሁን 85ን ለ100 ያካፈልነው ምንድነው? 85 ሴንቲሜትር ስንል 85 እቺ ሴንቲሜትር የምትባለው ምንድነው ያጠቃላይ? ሴንቲሜትር ምትሏን 85 ሲባዛ ማከራቸው 85 ሴንቲሜትር ማለት 85 በአንድ ሴንቲሜትር እንደማባዛ ታርጋን ይወሰድ ይችላል። ስለዚህ ሴንቲሜትር ምትሏን 100ኛ ምን 100ኛ ምን ማለት እቺ 1 ሴንቲሜትር ማለት 85 ሲባዛ በአንድ ሴንቲሜትር ብላችሁ ስለዚህ 1 ሜትር ማለት 1 ሲባዛ በሜትር ብለመውሰድ እንችላለን። ስለዚህ 85 ሲባዛ በ100ኛ ሜትር ነው። ነው ጊዜን ስናበዛ በክፍልፋይ ማብዛት ስለዚህ መሰረቱ እንደምታደርጉ የ85 ታጡ 1 እንደሆነ ገምቱ። 75ን በ1 ስናበዛ 85 ይመጣል። 1ን በ100 ስናበዛ 100 ይመጣል። ስለዚህ 85 ሴንቲሜትር ማለት 75 100ኛ ማለት አሁን ይሄ ደግሞ ወዴት ይመራናል? አሁን ወዴት ነው የምንፈልገው? አሁን ቅድም እንዳየነው 85 መቶኛ ምን አይነት ክፍልፋይ ነው? ክፍልፋይ ምን አይነት ክፍልፋይ ነው? ይሄ እንደምታው ታቱ የ10 ርቢ ነው። 100 ማለት 10 ጊዜ 10 ስለሆነ 85 መቶኛ ማለት ምን አይነት ነው? 10 ዮሽ ክፍልፋይ ነው። ለምን 10 ዮሽ ክፍልፋይ ነው?
የክፍል ፈውታ ያስብ ርግብ ስለሆነ ነው። ስለዚህ 85 መቶኛ የሚለውን አሁን ቅድም 85 ለመቶ ነበር ያካፈል ነው። ለመቶ ስናካፈል አሁን የአስር ግሽ መቶዋ ትሆናለ ብለን የምንገምተው ከ85 ቀጥሮ ነው። ምክንያቱ ምን ብለናል? 85 እና 85.0 ተመሳሳይ ቢሆን አይተናል። ስለዚህ 85.0 የሚለውን አሁን ለመቶ ስናካፍል ይችን አስኞች ወደ ግራ ሁለት መውሰድ ነው። ሁለት ስንወስደት እዚች ጋ ነበረ ቃል ሁለት መጣ ስንትያ ማለት ነው 0.85 ይሆናል። ነጥቧ ከዚህ ጋር ተነስታ ከስምንቱ በፊት ትመጣለች። ይችን ደግሞ ዜሮን ቦታ ለማስያዝ ነው። እና እግረ መንገድ ነው ምን እየሰማ ነው ማለት ነው። አንድ አስር ግዮሻዊ ክፍልፋይን ወደ አስር ግዮሻዊ ቁጥር እየቀየርን ነው ማለት ነው። አስር ግዮሻዊ ክፍልፋይን ወደ አስር ግዮሻዊ ቁጥር እየቀየርን ነው። ይህ እንግዲህ ቅድም ከሰራ ነው ከማካፈሉ ሂደት ጋር ተመሳሳይ ነው። ቅድም ያካፈልነው ማንኛውንም ቁጥር ነበር። ለምሳሌ 3.7 ለአስር እንደዚያ ነገሮች ነበረ። አሁን አስር ግዮሻዊ ክፍልፋይ ያለን በዚህ ሁኔታ እያለ ለምን ይሄ ሙሉ ቁጥር ስላለ ነው። አሁን በቀጥታ ምንሄደ ምንድን ነው አስር ግዮሻዊ ቁጥርን እንዴት አድርገን አስር ግዮሻዊ ክፍልፋይ እንዴት አድርገን ወደ አስር ግዮሻዊ ቁጥር እንደምንወስደው የመጀመሪያ ያቀየሩ ሂደት ምን ይመስላል የሚለውን እስቲ አብረን ካስቴር ነጋ ኮሚክስ ለዜጋ ኬ ሚስተሪ ባዮሎጂ ሂስተሪ እንግሊሽ ፊዚክስ አማርኛ ማትስ ዋው ኢኮኖሚክስ ጂኦግራፊ ጀገባ አባባ ምን ነው ከፋሽ ልጄ በጣም ተናጄ ምክንያቱን ልስማ ኮሚቴ ለኝማ መቼ ነው የሚሰጠኝ 7 8 9 11 12 ደረሽልኝ እሱ ቀረደሩ ምን መጣ ዘንድሮ ከኬጂ ጀምሮ እስከ 6ኛ ከእንግሊዝኛ ከተፍ ማቴማቲክስ ከአባቢ ሳይንስ አማርኛው ሁሉ አሁን ሁሉ ሙሉ ኮሜትን ሲገዙ ከመጽሐፍቱ ጀርባ ያስቴር ነጋ አርማ መኖሩን ያስተውሉ ይህ አርማ ከሌለ ያስቴር ነጋ አይደለም አስቴር ነጋ ሳታሚ አንድን ክፍልፋይ አስር ግዮሻዊ ክፍልፋይ የሚያደርገው ሃና ለሙሉ ቁጥር መሆን አለባቸው በተጨማሪ ደግሞ ለምን መሆን አለበት ያስር ልብ መሆን አለበት ስለዚህ ቁጥሮችን ደግሞ ለአስር ልብ ማካፈል በቀላሉ ተምረናል አሁን እነዚህ ቁጥሮች ላይ
አስር ልጆች አይነት ነው የዳሩ ያለው ብለን እንደምታለን 85 አለ እዚህ ጋር 13 አለ እዚህ ጋር 15 315 አለ ሁልጊዜ የአስር ልጆች አይነት ነው ከቁጥሩ ከአንድ ቤቱ ቀጥሮ ነው ከአንድ ቤቱ ቀጥሮ ነው ያለው አንድ ቤቱ ቀጥሮ ነው ማለት አሁን እዚህ ጋር 85 ካለ የአስር ልጆች ቁጥሩ ቢኖር ይኖራል ብለን እንደምታው ከአንድ ቤቱ ቀጥሮ ነው ስለዚህ አሁን እነዚህ ቁጥሮች ወደ አስር የሻይ ቁጥር ለመቀየር ለአሉ በታቱ ማካፈል የማካፈል ስራ ነው ስለዚህ 85 በመቶ ለማካፈል በ10 እንድናካፍል 10 የለ 10 የሻይ ነጥቡን ከዚህ ከአንድ ቤቱ ጀምረን 20 ስላለ ወደ ኋላ 2 ነሳብ ነው ስለዚህ ምን ይሆናል እና ሲያብረን ስራ 85 ማለት ወደ 2 ስመጣ 0 ነጥብ 85 ይላል። እሺ አሁን ደግሞ ወደ 3ኛ ቤት 315 100ኛ ይላል። 315 100ኛ ይላል። ስለዚህ ይሄ ማለት ደግሞ 315 100ኛ ማለት አሁን 315 100ኛ 10 ልጆች ክፍልፋይ ነው። ይሄን ወደ 10 ልጆች ቁጥር መቀየር ማለት ለአሉ በታቶ ማካፈል ነው። እዚህ ጋር ደግሞ አካፈሉ 100 ስለሆነ ለ100 ማካፈል ማለት 10 ልጆች አይነቱን ከለበለበት ቦታ በዚህዎቹ ልክ ወደ ግራ ማንሻረት ነው። ስለዚህ አንድ ጋር 2 0 ስላሉ እዚህ ጋር አንድ ቤቱ 2 እዚህ 10 ቤቱ ቆጥረን ነጥባን እዚህ ጋር እናረጋታለን። አሁን ወደ 10 ልጆች ላይ ቁጥር ሲቀየር እንትን ማለት ነው 3 ነጥብ 15 ነው ማለት ነው። እሺ ሌላ አንድ ተጨማሪ ሰራላችኋል ነው እሺ 6215 10 ይላል። አሁን ይሄ 10 ልጆች ቁጥር ነው። ይሄን 10 ልጆች ቁጥር ይከታ ይሄ 10 ልጆች ቁጥር ነው። ይሄን 10 ልጆች ቁጥር ወደ 10 ልጆች ቁጥር መቀየር ማለት ለአሉ በታቱ ማካፈል ነው። ለ10 ማካፈል ማለት ደግሞ እቺን 10 ልጆች ከዚህ ስንት ቦታ አንድ ቦታ ልጆች ማለት ነው። ስለዚህ ስንት ነው ማለት ነው 621 ነጥብ እሺ አሁን ግማሽ ደቂቃ ሰጣችኋለሁ። እስቲ እናንተ ደግሞ ይቀርቡ። decimal number ለመቀየር ነው።
ለሽስ እናካፈል የጀራ ሰይዱ ነጠረ ያሲዩ ሸክሮን ከሶስት ካጥሮ ነው ሶስት ያን ቤት አንድ ቤት አንድ ኦሄ ምካናና ስለዚህ ሶስት ቤት ለመሄድ በግድ 20 ትጨምራለህ 20 ትጨምራና 0 0 3 አና ስትሪም ሸለጠው ከዚህ ከሶስት እናሳና 1 2 3 እዚህ ጋር ጨምራለህ ለማሳመር ደግሞ ቦታ 0 እናዛለን እዚህ ጋር ሆነ ምን ከተሰጣስ ቆንጆ ለ3 አንድ ሽኛ ማለት 0 ለት 0 0 3 እሺ አሁን ካላለች እጂ 21 አስረኛ አንድ 0 0 ላይ አንድ ብቻ ነው ደው በቀላሉ 2 ለ1 እንደናለን ይከረጥ የገለ ይሄ 2145 አንድ ሽኛ ማለት ላንሽ ማካፈል ይሄ ባለ 3 0 ቁጥር ነው ስለዚህ 10 ይሻለት ነው ስንት ቦታ ነው ወደ ግራ የምንገባው 3 ነው ስለዚህ ይሄ 2145 ብላችሁ እንደምትመልሱ ገዘኛ ነው ስለዚህ በዚህ ሁኔታ አንደኛ 10 ይሻለት እንደሆነ በደንብ አውቃችኋል ሁለተኛ ደግሞ 10 ይሻለት ወደ ምን ቀየር ነው ወደ 10 ይሻለት ቁጥር decimal fraction to decimal number ቀየር ማለት አሁን ደግሞ ወደኋላ እሺ አሁን እንደተጋደመ 10 ይሻይ ክፍልፋዮችን ወደ 10 ይሻይ ቁጥር ነው የቀየረው ማለት ክፍልፋዩ ወደ 10 ይሻይ ቁጥር ለቀየረው ነው ዲሲማል ፍራክሽን ዲሲማል ፍራክሽን ሰው ደግሞ 10 ይሻይ ክፍልፋዩ እንደናቸው ክፍልፋይ ሆኖ ታታቸው ያሰረው አሁን ደግሞ አንድ 10 ይሻይ ቁጥር ወስደን እንዴት አድርገን ነው ወደ 10 ይሻይ ክፍልፋይ የምንወስደው ወደ 10 ይሻይ ክፍልፋይ ወሰዱ ማለት ታቱን ያስረብ ያርጉት ባለው በቃታ ነው ስለዚህ አንድ ምንከተለው ሐሳብ ምንድነው ከደምረ ለሰራ ነው ያንድ የማብዛት ባህሪ አለ አላታ 3ን በ 5 ተባበዛው 15 ይሆናል 3ን ማምዝ አድር ይሄ የማብዛት ባህሪ ነው ሌላ ደግሞ 3ን ግን መልሼ በ 1 ማብዛው 3 3 ጊዜ 5 ማለት 5 ይደመር 5 ይደመር 5 15 ነው 3 ጊዜ 1 ማለት 3 ብቻ አለ ስለ 3 ነው እንት አንድ ከማንኛውም ቁጥር ጋር ቢባዛ መልሶ ያንን ቁጥር ነው ይሄ ግን የአንድ የማብዛት ባህሪ ነው ባለፈው አንድ ስንሰራ አይተናል አንድንም በ3 መልሰን እናበዛው መልሶ 3 ነው የሚሰጠው ስለዚህ 3 ጊዜ 1 ማለት 5 አንስ ተማራለ ነው አንድ ሶስት ማለት ደግሞ ሶስት ፋስ ነው ስለዚህ እንግዲህ ያን የማብዛት ባህሪ ይሄን ይመስላል ግን አንዳንዴ አሁን የሶስት ሲባዛ አንድ ማለት ለምሳሌ 10 10ኛ ማለት አንድ ነው 10 10ኛ ማለት 10 ሲካፈል 10 አንድ ነው አሁን ሶስት ሲባዛ በአንድ ቢሆን ሶስት ሲባዛ በ10 10ኛ ማለት በዚህ ቁጥር ላይ ምን ሎት አይደለም አሁን ይሄ በክፍልፋይ ህግ ምንድነው የ3 ታቱ 1 ነው 3 ሲባዛ በ10 30 ነው 1 ሲባዛ በ10 ደግሞ 10 ነው 30 ለ10 ሲካፈል በነሽ 3 ነው የሚሰጠው ግን ይሄን ነገር ለምን ደግሞ እንደተጠቀምበት አንድ ቁጥር 3 በአንድ እንደምናበዛ ሁሉ 3ን በ10 10ኛ 3ን በ100 100ኛ 3ን በ1000 1000ኛ ብትበዛው በቁጥሩ ዋጋ ላይ ለውጥ አላመጣ ስለዚህ አንድ ሙሉ ቁጥር ሀት አለ ያንን ሙሉ ቁጥር በለለኛ ለለ ማለት ምንድነው ልክ እንደ 10 10ኛ እንደ 20 20ኛ እንደ 100 100ኛ እንደ 1000 1000ኛ ብናበዛው ሀት በዚህ ቁጥር ብናበዛው መልሰን የምናገኘው ማን ነው ሀት ነው የምናገኘው ማለት ነው ስለዚህ ሀት በማንኛውም ሀት የተባለ ቁጥር በአንድ እናበዛው መልሶ 20 ነው ግን አንድን በተለያየ መንገድ መጻፍ እንችላለን ለለኛ ስንል አንድን 10 10ኛ ወይ ደግሞ 100 100ኛ ወይ ደግሞ 1000 1000ኛ ብለን መጻፍ እንደምንችል ለማሳየት ነው ይሄ ነገር ምንድነው 10 ይሻይ ቁጥር በቀላሉ ወደ 10 ይሻይ ክፍልፋይ ለመቀየር መንገድ ይከፍታል
እሺ አሁን እዚህ ጋር ምንድነው ጻፍኩት? 10 ዩሻ ቁጥሮች አሉ። ምንድነው ማለት የምንፈልገው? 10 ዩሻ ቁጥሩን ወደ እንደው ቀየረ ፈልገው 10 ዩሻ ቁጥሩን ወደ 10 ዩሻ ክፍልፋይ መቀየር ነው ፈልገው። እንግዲህ እንዴት እንደሚቀየር አይተናል። አሁን ምንድነው ይሄንን ቁጥር በሆነ ቁጥር አባዝቼ መልሼ በዛ ቁጥር ማካፈል ነው። ጋር ቅድም እንደነበረው ለለኛ ይባል የምናባዛበትና የምናካፍልበት ቁጥር ለለኛ በሚባል ማለት ለአሉና ታቱ ተመሳሳይ የሆነ ቁጥር ሆነ በቁጥሩ ላይ ምን ያመጣል? ለውጥ አመጣል። ለምን? የአንድ የማባዛት ባህሪ ነው። አንድ ማንኛውም ቁጥር በአንድ ስናባዛ በቁጥሩ ላይ በቁጥሩ መጠን ላይ ለውጥ አመጣ ማለት ነው። ስለዚህ አሁን የሁለት ነጥብ ሰባት ማለት ሁለት ነጥብ ሰባት ማለት አሁን ምን እዚህ ጋር ምናየው ከአስር ልጆች ነጥቡ በኋላ ስንት ሆሄ አለ? ከአስር ልጆች ነጥቡ በኋላ አንድ ሆሄ አለ። አንድ ሆሄ ካለ እችን አስዳን ወደ አስረኞች ወደ አስረኞች ላይ ክፍልፋይ ስንቀየር ለአሉ ታቱ ላይ ያስረኞች ነጥብ መኖር የለበትም። እቺ ያስረኞች ነጥብ ለማጥፋት በአንድ ዜሮ ቁጥር ማውጣት በባለ አንድ ዜሮ ቁጥር ማውጣት አለብኝ። ስለዚህ ምን ማለት ነው? አሁን 2.7 በ10 ነው። 2.7 በ10 ሳበዛ እቺ ነጥብ ወደ ትመጣለች ወደ ከ7 ማለት ነው። ብቻ 27 2.7 በ10 ማባዛት ማለት የቁጥሩን ዋጋ መቀየር ማለት ነው። ይሄ ደግሞ አይፈቀድልንም። እንዳይቀየር በ10 ያባዛሁት ነገር መልሼ ምን ማድረግ አለብኝ? በ10 ማካፈል። በ10 ያባዛሁት ነገር መልሰን በ10 ማካፈል። አሁን 2.7 በ10 እንግዲህ ቅድም እንጠራችኋል 10 ዮሻይ ቁጥሩን በ10 ርድ ማብዛት ተመረጠ። በ10 ርድ ስናበዛ ይሄን ቁጥር በ10 ማብዛት ማለት 10 ዮሻይ ነጥቧን አንድ ወደ ቀኝ መውሰድ ማለት ነው። ስለዚህ ምን ሆናል? አሁን ይሄ 2.7 በ10 ታዲያ ተናል በዚህ 27 10 ነው ማለት ነው። አሁን ምን እንደሰራ ነው? 10 ይሄ ቁጥር 2.7 ወደ 10 ይሄ ክፍልፋይ ወደ 27 10ኛ ቀየሙ። 27 10ኛ 10 ይሄ ክፍልፋይ የሚባለው ለምንድን ነው? የክፍልፋው ታት ያስረድ ይችላል። እሺ አሁን በተመሳሳይ ሁኔታ አሁን ይሄንን 10 ይሄ ቁጥር ወደ 10 ይሄ ክፍልፋይ ለነቀየም ከ10 ይሄ ነጥቡ በኋላ ሁለት ሆቴዎች እነዚህ ሁለት ሆሄዎች ወደ ሙሉ ቁጥር ለመቀየር እቺ ነጥቧ ወደ 25 ብትመጣል ደስ ለሚለኝ አሁን ምን አደርጋለሁ ማለት ነው? 0.25ን በምን አባዛዋለሁ? 0.25ን በ100 አባዛዋለሁ። ለምን ነው በ100 አባዛዋለሁ? እቺ ነጥብ ወደ እዚህ እንድትመጣና ይሄ ሙሉ ቁጥር እንዲሆነው። አሁን በ100 ማብዛት ብቻውን አይፈቀድልኝም። ማለት በ100 ካበዛሁት ቁጥሩን ቀየርኩት ማለት ነው። ያባዛሁትን ቁጥር ግን መልሼ በ100 ካካፈልኩት ያባዛሁት 100 እና 1 ስለሆነ በቁጥሩ ዋጋ ላይ ለውጥ አላመጣም ማለት ነው። ስለዚህ ይሄ ማለት ደግሞ 0.5 በ100 ስናበዛ ነው ወደዚህ ትመጣለህ 500 እንግዲህ ድብ ስላያችሁት ይሄን
እሺ እንዴ ነው? ጥሩ ነው። አሁን በወሰናችሁ መሳይ መሰረት እናንተ እንደዛታችሁ እንደተጠቁኝ እንደኛ ነኝ። አምን እንደላጋችሁ 0.008 ከአስትሪዮሻይ ለዘ በኋላ ስትሞሚዎች አሉ። 1 2 3 ስለዚህ ይህ ነገር ወደ ሙሉ ቁጥር እንዲመጣልኝ እና አስትሪዮሻይ ነጥብ እንዳይኖር በምን ባባዘው ጥሩ ነው? ሶስት ቁጥር ካልሚ ካስትሪዮሻይ ነጥብ በኋላ በባለ 3 0 ቁጥር ማብዛት ነው ማለት ነው። ስለዚህ ይሆናል ምን አላችሁ ዝጋለች 0.008 በምን አባዛችሁ? በባለ 3 0 ቁጥር ባንሽ አባዛችሁ። ባንሽ ብቻ ማብዛት ስለማይፈቀድ መልሳችሁ ምን አርጋችሁታል? እርግጠኛ ነኝ ቁጥሩ ዋጋ እንዳይቀይርባችሁ መልሳችሁ ደግሞ ባንሽ ባታፈራላችሁ። አሁን 0.008 የሚባለው አነስተኛ ነው። በአንድ ሺህ ሲባል ዛ ማለት እችነት ወደፊት በዜሮቹ ቁጥር 1 2 3 ባገመታ 8 ጋር ስለዚህ ማለት 8 አንድ ሺህ ያቻል። እሺ የብለን ነጥብ 35 ደግሞ እንደውም ከሁሉ ቀላል ነው። ከአስር ልጆች ነጥቡ በኋላ ስንት ቁጥሮች ካለ ሁለት ስለዚህ በምን ብናባዛው ነጥቡ ከአስር ልጆች ነጥቡ በኋላ ሁለት ሆይ ስላለ 2.35 በባለ 2.0 ወይ ደግሞ አሳምራችሁ በመቶ ታባዛላችሁ መልሳችሁ መቶ ታካፍላላችሁ። 2.35 በመቶ ሲባዛ እቺ ነጥብ ወደዚህ ትመጣና መልሱ ምን ይሆናል? 2.35 አንድ መቶኛ ነው። አሁን ያገኘነው ውጤት እዚህ ጋር ያገኘነው ምን አይነት ክፍልፋይ ነው? 10 ልጆች ክፍልፋይ። እስቲ ነገር አንዳንድ ልጆች ረጅም መንገድ ምን ይሄ በጣም ባጭሩ ነው ሰራ። እስቲ 2.35 በ10 ልጆች ተንት ነው ቢባል ይሄ ሁለት ያንድ ቤት ነው። 3ስ ከረጅም በኋላ ያለችው የመጀመሪያ ቤት 1/10 ቤት ነው። 5ስ 100ኛ ቤት ነው። ስለዚህ ምን አለ? 2.35 ማለት ይሄ ማለት 2 ሲደመር 0.35 ነው። ይሄ ማለት ደግሞ እቺ አንድ ቤት ነች። አንድ ቤት ነች ማለት 3/10 ነች። እቺ ደግሞ 5 ደግሞ 100 ቤት ስለሆነች 5/100 ነች። አሁን ምንድነው 2 + 3/10 ሲደመር 5/10 ነው። አሁን 10 እና 100 ሁለቱ የተለያየ ታህት አላቸው። ትንሹ የጋራ ብዜታቸው ደግሞ ኤሊሲማቹ 10 እና 100 ስንት ነው? 100 አይደል? ሁለት ደማ እቺ ታቱ ለመቶ ለማቀየ ይሄን ባስራ ይሄን ባስራ በዛው 3 ጊዜ 10 ስትገና 10 ጊዜ 10 አረባለው ሲደማ 500 ይገናል። አሁን ደግሞ ማለት ሁለት ሲደማ 3 ጊዜ 10 30 መቶኛ ሲደማ 500 አሁን እነዚህ ሁለቱ ተመሳሳይ ክፍልፋይ ናቸው። ተመሳሳይ ታ ስላላቸው በቀጥታ ሁሉ መደመር ነው። ይሄ ማለት 2 ሲደመር 35 መቶኛ ማለት ነው። ወይ ደግሞ በክፍልፋይ በድብልቅ ቁጥር ስንጽፈው 2 ሙሉ 35 መቶኛ ማለት ነው። ከፈለጋችሁ ደግሞ ወደ ህገወጥ ክፍልፋይ ቀይሩት። ይሄ ድብልቅ ቁጥር ወይ ደግሞ ድብልቅ ክፍልፋይ ነው። ሚክስ ነበር ሚክስ ፍራክሽን ነው ማለት ነው። ይሄንን ወደ ህገወጥ ክፍልፋይ ለመቀየር 2ን ደመሩ። ስንት አንድ መቶኛ አለ? 2 × 100 200 200 ሲደመር 35 235 ደመር ግን አንዳንድ አልደቀማችሁ ከሆነ በረጅም መንገድ መሄድ ቀላል ነው ማለት ነው። 235 አንድ መቶኛ ይመጣል። እሺ አሁን የመጨረሻ ጥያቄያችን ምንድነው? 0.007 ነው። ይሄንን ወደ 10 ልጆሻዊ ክፍልፋይ ለመቀየር ከ10 ልጆሻዊ ነጥብ በኋላ 3 ሆሄዎች አሉ። ስለዚህ በስንት መባዛት አለበት? 0.007 በ1000 መባዛት አለበት። በባለ 3 0 ቁጥር በ1000 ተባዝቶ መልሶ ደግሞ ለ1000 ይካፈላል። ይሄንን በ1000 ማብዛት ማለት ነጥባል 3 ሆሄ ወደፊት ወደ ቀኝ ይወስዳል ማለት ነው። 7 ጋር ትመጣለ። 7 1000ኛ ነው። አሁን 0.007 የተባለው 10 ልጆች ቁጥር ወደ 10 ልጆች ክፍልፋይ ወይም ወደ ደስብል ፍራክሽን ይረማ ማለት ነው። እንግዲህ ይህን መሰል ልጆች ስራችሁ እንግዲህ በደንብ ሰርታችሁ በሚቀጥለው ክፍለ ጊዜ ለአዲስ ምስል እንገናኛለን። አብራችሁ ስለነበር
ይህን ትምህርት የበለጠ ለመከታተል የዩቱብ ቻናል ዘነበ ደንደገኝነው ሰብስክራይብ በመድረግ የዚህ የሂሳብ ትምህርት ቤተሰብ መሆን ይቻላል። በተጨማሪ ሂሳብን ከመምህር ዘነበ ደንደገኝ የሚሉትን መጽሐፍ መጠቀም ይቻላል። መጽሐፍቱን በየመጽሐፍ መደብሩ ይገኛሉ። ለገሃድ ጃፋር መጽሐፍ መደብር 4 ኪሎ ከቅድስት ስላሴ ዩኒቨርሲቲ ህንፃ መሬት ላይ ቤስ መጽሐፍ መደብር አለ። 4 ኪሎ ዩኒቨርሳል ቤተ መጽሐፍት ላይ ይገኛል። ዩኒቨርሳል ቡክሾፕ። በተጨማሪ በየመጽሐፍት መደብሩ ታገኛላችሁ። እንግዲህ እነዚህ መጽሐፍት በመጠቀም የበለጠ ትምህርት ማሻሻል ይቻላል። አብራችሁ ስለነበራችሁ አመሰግናለሁ። Power Problem Solver Books Caster Nagga Satam Cheers Yawna Power በየአይነቱ ለ78 Power ነው ጉልበቱ ለ9 ላሱ Power ነው ፓወሩ ለ11 ለ12 Power ደረሰለ በተማሪ አይምሩ Power ተጨምሮ ሲያጠኑ ደስ ይላል ሲፈተኑም ቀላል Power ምን ተስ ነው ግልጥልጥ ያለ ኖት በደም በተብራ ጥራቱም ያኮራ ጠንቀቅ ያለ ስራ ከዚህ መጻፍ ጋር ልጆን ያገናኙ ልክ እንደተመኙ በPower ታግዙ ወደ ኮሌጅ ጉዞ Power Problem Solver Caster Nagga Satam